አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከቢላል መረጃ የተዘጋጀ ወደ እናንተ የሚደርሰው የመረጃ ሰዓታችን እነሆ ተጀምሯል። ዋና ዋናዎቹን አስታውሳለሁ። ግድቡን የምንገነባው እንደ ማንኛውም ሐውልት አቁመን ልናየው አይደለም ሲሉ የጠቅላይ ሚኒስትር ጽህፈት ቤት ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ስለመግለጻቸው፣ በለይቶ ማቆያ የተገለሉ የፖለቲካ አመራሮች ከኮሮና ነጻ ስለመባላቸው፣ ኢትዮጵያና ሱዳን ይህ ነው የተባለ የጥቅም ግጭት እንደሌላቸው የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ስለ መግለጻቸው፣ ፕሬዝዳንት ዶናልድ ትራምፕ ሕይወትና ንብረት ለመጠበቅ የጦር ኃይሉን በሀገር ውስጥ አሰማራለሁ ስለማላታቸው፣ እንዲሁም በአሰሪዎቻቸው ስለሚጣሉት ኢትዮጵያውያን በሊባኖስ እንመለከታለን። አብረንን የቢላል መረጃ ታዳሚያን ወደ ዕለቱ ኮሮና መረጃ ስናልፍ ባለፉት 24 ሰዓታት ውስጥ በኢትዮጵያ በተደረገው 5798 የላቦራቶሪ ምርመራ 169 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ የተገኘባቸው ሰዎች ቁጥር 1805 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች 111 ወንዶች ሲሆኑ 58 ደግሞ ሴቶች ናቸው። የዕድሜ ክልላቸውን ስንመለከት ከ1 ዓመት እስከ 7 ዓመት ውስጥ ይገኛሉ። እንግዲህ የ1 ዓመት ሕፃን ለመጀመሪያ ጊዜ ነው የተያዘው። እንግዲህ በቁጥር ደረጃ ሲታይ ይህ የመጀመሪያው ነው ማለት ነው። 169 ሰው ሲያዝ ማለት ነው። በዜግነት ስንመለከት 168 ሰዎች ኢትዮጵያንና አንድ የአሜሪካ ዜጋ ናቸው። ቫይረሱ በምርመራ የተገኘባቸው 138 ሰዎች ደግሞ ከአዲስ አበባ፣ 4 ሰዎች ከትግራይ፣ 4 ሰዎች ከደቡብ ህዝቦች ብሔራዊ ክልል፣ 11 ሰዎች ከኦሮሚያ ክልል፣ 6 ሰዎች ከአማራ ክልል እንዲሁም 1 ሰው ከሐረሪ እና 5 ሰዎች ከሶማሌ ክልል ናቸው። ዝርዝሩም በማታው የቢላል መረጃ ታገኙታላችሁ። መልካም ቆይታ ከሌሎች መረጃዎችን ጋር። የኢትዮጵያ ታላቁን የህዳሴ ግድብ የምንገነባው እንደ ማንኛውም ሐውልት አቁመን ልናየው አይደለም ሲሉ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን መግለጻቸው ተሰምቷል። አቶ ንጉሱ ይህን ያሉት ከተባበሩት አረብ ኤሚሬትስ የዜና አውታር ከሆነው አልአይን ጋር ትላንት ባደረጉት ቃለ ምልልሳቸው ነው። በዚሁ ጊዜ ኢትዮጵያ የታላቁ ህዳሴ ግድብ ግንባታ የጀመረችው የማንንም የውጭ ኃይል ተማምና አለመሆኑን ነው የገለጹት። በዚሁ ጊዜ እሳቸው እንዳሉት ግድቡ የአገሪቷን ልማት ጥያቄ ከመመለስ ውጭ የትኛውንም አገር የመጉዳት ዓላማ የለውም ብለዋል። ግድቡን እየገነባ ነው ያለነው እንደ ማንኛውም ሐውልት አቁመን ልናየው ሳይሆን የዜጎችን የመልማት ጥያቄ ልንመልስበት ነው ሲሉም ገልጸዋል። ኢትዮጵያ የሌሎችን ጥቅም ሳትነካ በራሷ አቅም የተፈጥሮ ሀብቷን በማልማት እንዳትጠቀም የትኛውም አካል ሊከለክላት እንደማይችልም ነው ያስገነዘቡት። የኢትዮጵያ ታላቁ ህዳሴ ግድብ ግንባታው በአሁኑ ጊዜ 73.7 በመቶ ደርሷል። በመጪው ሰኔ ወር የፊታችን ሰኔ ወር ማለት ነው የውሃ ሙሌት ስራውም ይጀመራል ተብሎ ይጠበቃል። ወደ መቀሌ ተሻግረናል። መቀሌ በለይቶ ማቆያ የተገለሉ የፖለቲካ አመራሮች ከኮቪድ-19 ኮሮና ቫይረስ ነጻ ስለመባላቸው እንነግራቸዋለን። መቀሌ ከተማ ተዘጋጅቶ በነበረው የፌዴራሊስቶች ኃይሎች ስብሰባ በመጓዝ ላይ ሳሉ በቦሌ አውሮፕላን ጣቢያ ተይዘው በጊዜያዊ የኮሮና ምርመራ ማቆያ ለ16 ቀናት እንዲቀመጡ የተደረጉ የፖለቲካ አመራሮች መለቀቃቸው ተሰምቷል። እንግዲህ የተያዙትና ለይቶ ማቆያ እንዲገቡ የተደረጉት የኮሮና ስርጭትን ለመግታት እየተደረገ ባለው ጥረት ነው። መቀሌ ተዘጋጅቶ በነበረው ስብሰባ ላይ የመገኘት ፈልገው በጉዞ ላይ ሳሉ ለ16 ቀናት ኳራንቲን የተደረጉት የፖለቲካ አመራሮች ከመለያ ጣቢያው እንደወጡ በስብሰባው ላይ እንዳንካፈል የተካሄደብን ቀጣዩ መረጃ ደግሞ ወደ ሱዳን ይወስደናል። ኢትዮጵያና ሱዳን ይህ ነው የተባለ የጥቅም ግጭት እንደሌላቸው የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ገልጸዋል። ድብቅ አጀንዳ ያላቸው የመገናኛ ብዙሃን ሰሞኑን በኢትዮ ሱዳን ድንበር አካባቢ ተፈጥሮ የነበረውን ግጭት በተሳሳተ መልኩ ማቅረባቸውንም ነው የተናገሩት። እንግዲህ አቶ ንጉሱ የተባበሩት አረብ ኤሚሬቶች የዜና አውታር ለሆነው ኦንላይን ነው ይህም ማብራሪያ የሰጡት። በዚህም ኢትዮጵያና
ሱዳን የቆየ ታሪካዊ ግንኙነት ያላቸው ከመሆናቸው ባለፈ ረጅም ድንበርም እንደሚጋሩ ነው ያስረዱት። ይሁንና የሀገራቱ የድንበር ጉዳይ ወጥ በሆነ መንገድ አለመካለሉንም ጠቅሰዋል። ለዚህም ነው አንዳንድ ችግሮች እና ግጭቶች የሚገጥሙት በአካባቢው ብለዋል እሳቸው። ይህ በአካባቢው ነዋሪዎችና አስተዳደር መፍትሄ እያገኘ እንደሚሄድም ተናግረዋል። ይሁንና ድብቅ አጀንዳ ያላቸው የመገናኛ ብዙኃን ድብቁ አጀንዳ ምን እንደሆነ አልገለጹም እንጂ በኢትዮ ሱዳን ድንበር አካባቢ የተፈጠረውን ችግር በተሳሳተ ሁኔታ በማቅረብ የሁለቱን ወንድማማቾች ህዝቦች ግንኙነት ለማጠልሸት የሚያደርጉት ሙከራ አለመሳካቱን ነው የገለጹት። ይህ ደግሞ ኢትዮጵያና ሱዳን ይህ ነው የሚባል የጥቅም ግጭት እንደሌላቸው ያስረዳናል ነው ያሉት እሳቸው። አቶ ንጉሱ አንዳንድ የመገናኛ ብዙኃን የተጋነነ ሚዛናዊ ያልሆነ ዘገባ በማቅረብ በሁለቱ ሀገራት መካከል ያለውን የቆየ ወዳጅነት ለማፍረስ ጥረት ያደርጋሉ ሲሉም ወቅሰዋል። ከነዚህ ከወቀሷቸው አንዳንድ መገናኛ ብዙኃን ይህ ነው የሚባል ጣቢያ አልጠቀሱም። ሰሞኑን የተፈጠረው ግጭት ከወትሮ የተለየ ነገር ባይኖረውም መገናኛ ብዙኃኑ የራሳቸውን ድብቅ አጀንዳ ለማውጣት ተጠቅመውበታል ነው ያሉት። መረጃው ለኢትዮጵያ ለሱዳንም ሆነ ለግብጽ ህዝብ የማይጠቅም በመሆኑ ህብረተሰቡ መረጃዎችን ትክክለኛነታቸውን ከምንጫቸው እንዲያጣራም ነው የጠየቁት። የሱዳንም ሆኑ የግብጽ መገናኛ ብዙኃን በኢትዮጵያ ውስጣዊ ጉዳይ ጭምር እየገቡ በህዳሴ ግድቡም ሆነ በድንበር አካባቢ ያለውን ትክክለኛ መረጃ በተሳሳተ መልኩ የማቅረብ አዝማሚያ እንዳላቸው ነው አቶ ንጉሱ የጠቆሙት። እንግዲህ ኢትዮጵያና ሱዳን በማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮች ያላቸው ትስስር ማጠናከር በሚቻልባቸው ጉዳዮች ላይ ሰሞኑን በአዲስ አበባ መክረውም እንደነበር የምንዘነጋው ጉዳይ። ወደ ሊባኖስ እናምራ። በአሰሪዎቻቸው የሚጣሉት ኢትዮጵያውያን በሊባኖስ እንግዲህ 40 ገደማ ኢትዮጵያውያን የቤት ሰራተኞች ደሞዝ ሳይከፈላቸው በቀጣሪዎቻቸው ተባረው ላለፈው 1 ወር ገደማ ከኢትዮጵያ ቆንጽላ ደጃፍ ጎዳና ላይ መቆየታቸው ነው የተሰማው። ወደ ሀገራቸው ለመመለስ በቤይሩት ከሚገኘው የኢትዮጵያ ቆንጽላ እገዛ ቢጠይቁም ገንዘብ መክፈል እንዳለባቸው ተነግሯቸው ነበር። የሊባኖስ መንግስት ኢትዮጵያውያኑን ወደ ሆቴል አዛውሯል። በሊባኖስ የሚገኘው የኢትዮጵያ ቆንጽላ ጽሕፈት ቤት ደጃፍ ለቀናት መፍትሄ ፍለጋ ሲጠባበቁ የነበሩ ኢትዮጵያን ትላንት ማምሻውን በአገሪቱ መንግስት ወደ ሆቴል ተወስደዋል። ደሞዝ ሳይከፈላቸው በአስሮች የተባረሩት የቤት ሰራተኞች ቤይሩት ከተማ በሚገኘው የኢትዮጵያ ቆንጽላ ደጃፍ ለወር እና ከዛም በላይ እንደቆዩ ነው የአሶሺየትድ ፕሬስ ጋዜጠኛ ዳላል ማውድ በትዊተር ባጋራቸው ቪዲዮዎች ጭምር የዘገበው። ኢትዮጵያውያኑ በቤይሩት ከኢትዮጵያ ቆንጽላ ደጃፍ ላይ አንድ ህንፃ ጥግ የተወሰኑት ተኝተው የተወሰኑት ደግሞ መንገድ ላይ ቆመው ታይተዋል በቪዲዮ። ዳላል እነዚህ የቤት ሰራተኞች በቀጣሪዎቻቸው ደሞዝ ሳይከፈላቸው መባረራቸውን ገልጻለች። ዳላል እንዳለችው ወደ አገራቸው ለመመለስ የኢትዮጵያ ቆንጽላ ጽሕፈት ቤት ገንዘብ ጠይቋቸዋል። ኢትዮጵያውያኑ ግን በእጃቸው ገንዘብ የለም። እናም ጎዳና ወድቀው ለቆዩት የቤት ሰራተኞች የዕለት ምግብ በማሰባሰብ እገዛ ስታደርግ የነበረችው ጽጌረዳ የተባለች የቤይሩት ነዋሪ በሊባኖስ መንግስት ሰራተኛና ማህበራዊ ጉዳይ አማካኝነት መነሳታቸውን ለዲደብሊው ተናግራለች። የሊባኖስ ሰራተኛ ጉዳይ ሚኒስትር ላሚያ ያሚን የቤት ሰራተኞቹ ከኢትዮጵያ ቆንጽላ ጽሕፈት ቤት ደጃፍ ወደ ሆቴል መዛወራቸውን በትዊተር ባሰፈሩት ገጻቸው እንዳረጋገጡ ታውቋል። ጽጌረዳ እንዳለችው ኢትዮጵያውያኑ በቁጥር ከ35 እስከ 40 ይሆናሉ። በሀገሪቷ ዶላር የለም፣ እኛ የሚከፈለን በዶላር ነው የምትለው ጽጌረዳ ሊባኖሳዊ ቀጣሪዎቻቸው ኢትዮጵያውያን የቤት ሰራተኞችን ማባረራቸውን ለዶይቼ ቬለ ነው ያስረዳቸው። የኢትዮጵያ ቆንስላ ከደጃፉ የወደቁት የቤት ሰራተኞች እንዲያስጠልል ቢጠየቅም ጽጌረዳ የምትናገረው ኮሮና ሊያስገቡ ስለሚችሉ ከውጭ አዲስ ሰው እንዳይገባ በዚህ ሀገር መንግስት ተከልክለናል የሚል ምላሽ ሰጥቷል። በቤይሩት ከተማ የሚገኘው የኢትዮጵያ ቆንጽላ ጽሕፈት ቤት የመኖሪያ ፍቃድ ያላቸውን እና አሰሪዎቻቸው ጋር ያሉ አንዳንዱን ሰራተኛ በተናጠል በማንኛውም ጊዜ ጤንነታቸውን መጠበቅ፣ ሕክምና እንዲያገኙ ማድረግ፣ ደሞዛቸውን እንዲያገኙ ማድረግ ኃላፊነቱ የአሰሪዎች ነው። ሰራተኞች ወደ ሀገራቸው መመለስ ሲፈልጉ ደግሞ እንዲመለሱ የማድረጉ ኃላፊነትም የአሰሪዎች ነው የሚል ጽሑፍ አስፍሯል። ግን በተግባር ይህ እየሆነ አለመሆኑ ነው የተሰማው። በቆንጽላ ጽሕፈት ቤቱ ደጃፍ ሀገራቸው ለመመለስ ምን ያክል ኢትዮጵያውያን ልመና ላይ እንደከረሙ መረጃው ያለው ነገር የለም። ቤይሩት በሚገኘው የኢትዮጵያ ቆንጽላ ጽሕፈት ቤት መረጃ መሰረት 400,000 ገደማ ኢትዮጵያውያን በሊባኖስ እንደሚኖሩ ነው። ከነዚህ መካከል ከ300,000 በላይ የሚሆኑት ህጋዊ መኖሪያ ፍቃድ እንደሌላቸው ነው ጽሕፈት ቤቱ የገመተው። ግምታዊ ነው ማለት ነው ይሄ መረጃ ያስቀመጠው። ጽጌረዳ የሊባኖስ መንግስት ከኢትዮጵያ ቆንስላ ጋር በመተባበር የቤት ሰራተኞችን ወደ ሀገራቸው ቀጣሪዎች መመለስ
እንደሚችሉ ገልጾ እንደነበር ለዶይቼ ቬለ አስረድታለች። ባለፈው ሳምንት የኢትዮጵያው የውጭ ጉዳይ ሚኒስቴር 656 ኢትዮጵያውያንን ከሊባኖስ መመለሳቸውን ማስታወቁ አይዘነጋም። የሌሴቶ ጠቅላይ ሚኒስትር አቅም አንሶኛል በማለት ከስልጣናቸው ሊለቁ መሆኑ ተሰምቷል። እንግዲህ የ80 ዓመቱ የዕድሜ ባለጸጋ የሌሴቶ ጠቅላይ ሚኒስትር ስልጣኔን በፈቃደኝነት እለቃለሁ ነው ያሉት። ቶማስ ታበይኔ ከአሁን በኋላ አቅም የለኝም፣ ስልጣኔን በሚመጣው ሐምሌ እለቃለሁ ብለዋል። ታማሜ በፈረንጆቹ 2017 በቀድሞ ሚስታቸው ግድያ ተሳትፏል ተብለው ተጠርጥረው ስልጣን እንዲለቁ ከፍተኛ ግፊት ሲደረግባቸው ቆይቶ ነበር። የታባኔ የስልጣን ዘመን በፈረንጆቹ 2022 የሚያበቃ ሲሆን በፈቃደኝነት ስልጣናቸውን ይለቃሉ። ታቢኔ ዕድሜያቸውን መግፋቱ ከስልጣንን ለመልቀቅ ምክንያት ሆኗቸዋል። ታቢኔ የጠቅላይ ሚኒስትር ስራ አካላዊ ጥንካሬን ይጠይቃል። በዕድሜ መግፋት ምክንያት እንደ በፊቱ ጠንካራ አይደለሁም። በዚህ ምክንያት በፈቃደኝነት ስልጣኔን ለቅቄ በሌሴቶ ሕግ መሰረት ለሚረከበው መንግስት አስረክባለሁ ብለዋል። በመጨረሻም እንግዲህ የመጨረሻ መረጃዎቻችን ፕሬዚዳንት ዶናልድ ትራምፕ ህይወትና ንብረት ለመጠበቅ የጦር ኃይሉን በሀገር ውስጥ አሰማራለሁ ማለታቸው ተዘግቧል። በፖሊስ ቁጥጥር ስር ሆኖ የሞተው ጥቁር አሜሪካዊ ጆርጅ ፍሎይድ ጉዳይ በመላ ዩናይትድ ስቴትስ ከተቀጣጠለው ተቃውሞ ጋር በተነሳ ሁከት ምክንያት ፕሬዚዳንት ዶናልድ ትራምፕ ህይወትና ንብረት ለመጠበቅ የጦር ኃይሉን አሰማራለሁ ማለታቸው ከጦር መሪዎች ተቃውሞን ገጥሞታል። በሌላ በኩል የጆርጅ ፍሎይድን አንገት በጉልበቱ ተጭኖ ለመሞቱ ሰበብ ሆኗል በተባለው የፖሊስ አባል ዴሪክ ሾቪን ላይ ክስ ተመስርቶ ነበር። ወደ ሁለተኛ ደረጃ የግድያ ወንጀል ከፍ እንዲል ተደርጓል ክሱም ማለት ነው። በተጨማሪም ቦታ ላይ የነበሩ ሌሎች 3 የፖሊስ አባላትም በቁጥጥር ስር ውለው የክስ ዶሴ እንደተከፈተባቸው ተሰምቷል። እንግዲህ በአሜሪካ የተቀሰቀሰው ተቃውሞ ዛሬ ላይ 10ኛ ቀኑን ይዟል። ተቃውሞውም ተጠናክሮ ቀጥሏል። እንግዲህ አሜሪካ ዜጎቿን ከ100 ሺህ በላይ በኮሮና ቫይረስ ምክንያት አታለች። በሚሊዮኖች የሚቆጠሩም በቫይረሱ ተይዘዋል። በዚህ ፈተና ላይ እንግዲህ በእንቅርት ላይ ጆሮ ገድፍ እንዲሉ ይህ ፖለቲካዊ ቀውስ ተከስቶባት ተቃውሞ ገጥሟት ትገኛለች። ፕሬዚዳንት ትራምፕም አነጋጋሪ የሆኑ አጣብቂኝ ውስጥ መግባታቸው እየተነገረ ነው። በመገናኛ ብዙኃን በርካታ የሰሉ ትችቶችም እንደተሰናዘረባቸው ሰምተናል። ህፃን በማገት 600 ሺህ ብር የጠየቋቸው ተጠርጣሪ ተያዘች። እንግዲህ ህፃን አግታ 600 ሺህ ብር ጠይቃለች ማለት ነው። በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳ ነዋሪ የሆነች የአሰሪዎቿን የ2 ዓመት ልጅ በማገት ነው የማስለቀቂያ 600 ሺህ ብር ጠይቃለች። የቤት ሰራተኛዋ ታዲያ በቁጥጥር ስር ውላለች። ሰላም ዋሲት ትሰኛለች። ይቺው ግለሰብ ህፃን አማኑኤል ስሜነህን ግንቦት 10 ቀን 2012 በኢትዮጵያ አቆጣጠር ምሽቱ 3 ሰዓት አካባቢ ነው ተቀጥራ ከምትሰራበት ቤት አግታ የወሰደችው። ተባባሪ ግብረ አበሮችም አሏት። ህፃኑን ይዛ ከተሰወረች በኋላ ለ4 ያህል ቀናት አግታ እንዳቆየችው ተነግሯል። ወደ ህፃኑ ቤተሰቦች ስልክ በመደወልም 600 ሺህ ብር እንዲከፍሏትና ልጃቸውን እንድትመልሰላቸው ጠይቃለች። መረጃው የደረሰው የወረዳው የሰላምና ደህንነት ጽሕፈት ቤትም ድርጊቱ ከተፈጸመ ጀምሮ በታች አርማጭሆና በወገራ ወረዳዎች ስምሪት ማድረጉን አስታውቋል። በዚህም መሰረት ቅዳሜ 4 ሰዓት አካባቢ አጋች ሰላም ዋሴ ህፃን አማኑኤልን እንደያዘች በወገራ ወረዳ ግራጌጌ በተባለ የገጠር ቀበሌ ውስጥ በቁጥጥር ስር እንዳዋላት ነው የተዘገበው። ከዚሁ ከወንጀል ጋር በተያያዘ አስገድዶ የደፈረው በ7 ዓመት መቀጣቱን መረጃ ተሰምቷል። ተከሳሽ ዳግም ሚኪ በጉለሌ ክፍለ ከተማ ወረዳ 01 ልዩ ቦታው አሰሙ ድልድይ ተብሎ በሚጠራው አካባቢ መጋቢት 13 2009 የኢትዮጵያ አቆጣጠር 1 ሰዓት አካባቢ በ1996 ዓ.ም የወጣውን የወንጀለኛ መቅጫ ህግ አንቀጽ 620 ህዝባር 2 ሐስር የተመለከተውን በመተላለፍ በፈጸመው 18 ዓመት ባልሞላችው ልጅ ላይ የፈጸመው የድፍረት ወንጀል ተከሶ ነው ፍርድ ቤት የቀረበው። የክስ ዝርዝሩ እንደሚያስረዳው የ15 ዓመት ታዳጊ የሆነችው የግል ተበዳይ ከላይ በተጠቀሰው ቀን ከምሽቱ 1 ሰዓት አካባቢ ዳቦ ለመግዛት ከቤት ወጥታ ስትሄድ ተከሳሽ ከኋላ በኩል የተከተለ በመምጣት አፏን አፍኖ በጩቤ በማስፈራራት ወደ ጨለማ ቦታ አስገብቶ አስገድዶ የደፈራትና ክብረ ንጽህናዋን የገረሰሰ መሆኑ አቃቤ ህግ በማስረጃ ክስ መስርቶበታል። ተከሳሽ ፍርድ ቤት ከቀረበ ድርጊቱን አልፈጸምኩም በማለት የእምነት ክህደት ቃል ቢሰጥም አቃቤ ህግ የተከሳሽን ጥፋተኝነት ያስረዳሉ ያላቸውን የሰውና የሰነድ ማስረጃዎች በማቅረብ ተከራክሯል። ተከሳሽን በበኩሉ መከላከያ ምስክር ያቀረበ ቢሆንም ድርጊቱን ላልፈጸሙ ማስረዳት ባለመቻላቸው ግራ ቀኙን ክርክር ሲያዳምጥ የነበረው የፌዴራል መጀመሪያ ፍርድ ቤት ልደታ ምድብ 7ኛ ወንጀል ተከሳሹ በ7 ዓመት ጽኑ እስራት እንዲቀጣ ወስኖበታል ሲል የፌዴራል
ሲል ጠቅላይ አቃቤ ሕግ በማህበራዊ ሚዲያ ገጹ ላይ አስነብቧል። እንግዲህ የቀትሩ የቢላል መረጃዎቻችን ይህን ይመስሉ ነበረ። ሐሰን አሰፋ ብሬያችሁ ቆየው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።